ሰላም ውድ ቤተሰቦች እንደምናችሁ ዛሬ ደግሞ እናንተን ያስተምራል ያልነውን አንድ ቆንጆ ርስ መርጠንላችኋል እሱም የወንዶች የጡት ካንሰር ነው አብራችሁን ሁኑ የወንዶች የጡት ካንሰር ምልክቶች ምንድን ናቸው በየትኛው የእድሜ ክልል ያሉ ወንዶች ስ ይጠቃሉ መፍትሄው ምንድን ነው የህክምና ባለሙያዎች ስ ምን ይላሉ ካንሰር ከአንድ መቶ በላይ የሚሆኑ የተለያዩ የህመም አይነቶች አጠቃላይ መጠሪያ ነው በሽታው ከሌሎች በሽታዎች ተለይቶ የሚታወቀው ከቁጥጥር ውጪ በሆነ ሁኔታ በማደግ በአጭር ጊዜ ውስጥ ሴሎችን ለመውረር በመቻሉ ነው ካንሰር የተለያዩ አይነቶች ቢኖሩትም የሁሉም መነሻ ምክንያታቸው በሰውነት ውስጥ ያሉ ሴሎች ላይ የሚከሰት ያልተለመደ የሴሎች እድገትና መራባት ነው ሴሎች ከተለመደውና ተፈጥሯዊ ከሆነው እድገት መጠን ውጭ ልንቆጣጠረው በማንችለው ደረጃ እያደጉና እየተባዙ ይመጣሉ ይህ የሴሎች ከቁጥጥር ውጭ ማደግ መባዛትና በተለያዩ ምክንያቶች ሳቢያ ሊፈጠር ይችላል ከእነዚህም ምክንያቶች መካከል ከፍተኛ የፀሐይ ብርሃን በተለያዩ ኬሚካሎች መጠቃት ከፍተኛ ጨረር ባለባቸው አካባቢዎች ያለምንም መከላከያ መሰራት ጤናማ ያልሆነ አመጋገብ ከመጠን ያለፈ ውፍረት ሲጋራ ማጨስ ሊጠቀሱ ይችላሉ በእነዚህ ነገሮች የሰውነታችን ሴሎች ሲጠቁ በሰውነታችን ውስጥ የሚገኘው የሴሎች ትክክለኛ ስራ የሚቆጣጠረው ዲኤንኤ ይሞታል ይህም የካንሰር ሴሎች እንዲፈጠር ያደርጋል እነዚህ የካንሰር ሴሎች ደግሞ ውድገታቸውን የሚቆጣጠረው ዲኤንኤ ስለሌላቸው ራሳቸውን ከሚጠበቀው በላይ በማብዛት በደምና በሴሎች የሰውነታችን ፈሳሾች አማካኝነት በሰውነታችን ውስጥ በመዟዟር ችግሩ በመጀመሪያ በተነሳበት አካባቢ የህመም ስሜት ይፈጥራል ዛሬ በወንዶች የጡት ካንሰር በሽታ ላይ ነው የምናተኩረው የጡት ካንሰር በአብዛኛው የሚታወቀው የሴቶች ብቻ በሽታ እንደሆነ ነው በሽታው ሴቶች በአብዛኛው ከሚሞቱባቸው የካንሰር አይነቶች ዋነኛው ቢሆንም ዛሬ ዛሬ ግን የጡት ካንሰር ከሴቶች ባለፈ የወንዶችም ስጋት ሆኗል በጊዜውና በወቅቱ ተደርሶ ህክምና ካላገኘ ለሞት ሊዳርግ የሚችል የጡት ካንሰር በሽታ ዛሬ በአለማችን በርካታ ቁጥር ያላቸው ወንዶችም እያጠቃ ነው ከተፈጥሯዊ የጡት አቀማመጥ ና አፈጣጠር አኳያ ሴቶች በጡት ካንሰር በሽታ የመጠቃት እድላቸው ከወንዶች ላቅ ያለ ቢሆንም ወንዶችም በበሽታው ከመያዝ አላመለጡም በአለማችን በጡት ካንሰር በሽታ በየአመቱ ከአንድ ሚሊዮን በላይ ሰዎች የሚያዙ ሲሆን ከእነዚህም መካከል ሀያ አምስት የሚሆኑት ወንዶች መሆናቸውን መረጃዎች ይጠቁማሉ የወንድ የጡት ካንሰር በአብዛኛው የሚከሰተው እድሜያቸው ከስል0 አመት በላይ በሆኑ ወንዶች ላይ ሲሆን አልፎ አልፎ ግን በወጣቶችና በታዳጊ ወንዶች ሀገሮች ላይም ሊከሰት ይችላል እንደ ኤሮፓያን አጣጠር በ208 ዓ ም በአሜሪካ ብቻ ቁጥራቸው 450 የሚደርስ ወንዶች በጡት ካንሰር በሽታ ሞተዋል ይኸው መረጃ እንደ ኤሮፓያኑ አጣጠር በ2011 ዓ ም ይፋ እንዳደረገው በዚሁ ዓመት ብቻ 1500 የሚሆኑ ወንዶች በጡት ካንሰር በሽታ ተጠቂ ሆነዋል በወንዶች ላይ በስፋት ከሚታዩት የጡት ካንሰር በሽታ አይነቶች መካከል አራቱ በብዛት የሚታወቁ ናቸው እነዚህም ፓጌ ዲዝዝ በመባል የሚታወቀው የጡት ካንሰር አይነት ከሴቶች ይልቅ በብዛት በወንዶች ላይ የሚከሰት የጡት ካንሰር ነው ይህ የሆነበት ምክንያት የወንዶች ጡት ከሴቶች ጡት ይልቅ በመጠን አነስተኛ ስለሆነ ቦታው የሚያጠቃው የጡትን ጫፍ ክፍል በመሆኑ ለሴሎቹ መባዛትና መራባት የወንዶች ጡት ጫፍ ከሴቶች የበለጠ አመቺ ስለሆነ ነው ይህ የካንሰር አይነት ከጡት ውስጠኛው ሴል ተነስቶ ወደ ጡት ጫፍ በመውጣት በጡት ጫፍ አካባቢ ራሱን በማባዛት ይሰራጫል እየበዛ ሲሄድ ወደ ጠፍጣፋውና ጠቆር ወዳለው የጡት ጫፍ ክፍል ይዛመታል የዚህ አይነቱ የጡት ካንሰር ሲከሰት የወንዶቹ ጡት ጫፍ እብጠትና የመደርደር ባህሪ ይኖረዋል ኢንቬሲቭ ዳክታል ፐርሲኖማ እየተባለ የሚጠራው የጡት ካንሰር አይነት ደግሞ ከወንዶች የጡት ካንሰር አይነቶች በወንዶች ላይ በብዛት በመከሰት የሚታወቀው ነው ዘጠና በመቶ የሆነውን ድርሻም ይዛል ካንሰሩ በወንዶች ውጫዊ የጡት አካል ላይ ከፍተኛ ወረራ በማካሄድ ህመም የሚፈጥርና ታማሚውን ለስቃይ የሚዳርግ የካንሰር አይነት ነው ዳክታል ካርሲኖማ ዳክታል ካርሲኖማ የተባለው ሌላኛው የጡት ካንሰር በወንዶች ላይ ከሚታዩት የጡት ካንሰር በሽታዎች ውስጥ ዋነኛው ቢሆንም በብዛት የሚከሰት ግን አይደለም ካንሰሩ የሚያጠቃው ፈሳሽ ሊያስተላልፍ የሚችል የጡት አካል ሲሆን ወደ ውጨኛው አካል ወጥቶ የመባዛት እድሉ አነስተኛ ነው ይህ ካንሰር በቀዶ ህክምና የመዳን እድሉ ከፍተኛ ነው ሌላኛው የጡት ካንሰር አይነት ደግሞ ኢንቬሲቭ ሎበር ካርሲኖማ ይባላል ይህ የጡት ካንሰር በወንዶች ላይ የመከሰት አጋጣሚው እጅግ አነስተኛ ነው ከጡት ካንሰር ታማሚ ወንዶች መካከል ሁለት በመቶ የሚሆኑት ብቻ ናቸው በዚህ የጡት ካንሰር በሽታ የሚጠቁት ካንሰሩ በባህሪው በስፋት የሚያጠቃው ወተት አምራቹን የጡት ክፍል በመሆኑ በሽታው በወንዶች ላይ የመከሰት አጋጣሚው እጅግ አነስተኛ ነው ሆኖም በዚህ አይነቱ የጡት ካንሰር የሚጠቁ ወንዶች አልፎ አልፎ ይታያሉ የወንዶች የጡት ካንሰር እንደ ሌሎች ካንሰሮች ሁሉ በወቅቱ ታውቆ ህክምናና ክትትል ከተደ ደረገለት ሙሉ በሙሉ ሊድን የሚችል ቢሆንም ህመሙ በአብዛኛው ቶሎ የሚከሰትና ሊታወቅ የሚቻል ባለመሆኑ ከዚህም በተጨማሪ ወንዶች በጡት ካንሰር በሽታ ሊያዙ ይችላሉ የሚል ግንዛቤው በህብረተሰቡ ውስጥም ባለመኖሩ በአብዛኛው በሽታ የሚታወቀው ስር ከሰደደ ና ስርጭቱ ከተስፋፋ በኋላ ነው የወንዶች የጡት ካንሰር ምልክቶች በሴቶች የጡት ካንሰር በሽታ ላይ የሚታዩት ምልክቶች ሁሉ በወንዶች የጡት ካንሰር በሽታ ላይም ሊከሰቱ ይችላሉ ሆኖም በጡት አካባቢ በተለይም በጡት ጫፍ እንዲሁም ጠፍጣፋውን ጠቆር ያለውን ቦታ ላይ የመደርደር የጡት ጫፍ ቅርጽ መቀየር ጫፉን ጫን ሲሉት እንደ ጎደጎደ መቅረት በጡት አካባቢ በተለይም ጫፉ ላይ መሰነጣጠቅ ወይንም መቅላት ማሳከክና ማቃጠል የጡት ጫፍ አካባቢ መድማት ትናንሽና ፈሳሽ የያዙ እባጮች መኖር ለወንዶች የጡት ካንሰር በሽታ ዋነኛ ምልክቶች ናቸው ለዛሬ ይዘንላችሁ ነው ጠቃሚ መረጃ ይህንን ይመስላል በሌሎች መረጃዎች ። እንገናኛለን መልካም ጊዜ